እንደ ኢትዮጵያ ሚቴዎሮሎጂ ኢንስቲትዩት ትንበያ በቀጣይ የክረምት ወቅት ከመደበኛ በላይ የዝናብ መጠንና ስርጭት ሊኖር እንደሚችል ይጠቁማል። አልፎ አልፎ ከሚኖረው ከባድ የዝናብ ስርጭት ጋር በተያያዘ በከተሞች በረባዳማ ቦታዎችና በወንዝ ዳርቻዎች ለጎርፍ የመጋለጥ እድላቸው ሰፊ መሆኑን በትንበያው ተመላክቷል። የኢትዮጵያ ሚቴዎሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ በአዲስ አበባ ከተማና በክልል ከተሞች ለጎርፍ ተጋላጭ ስለመሆናቸው ናቸውና ጥንቃቄ ሊደረግ እንደሚገባም ተናግረዋል። በክረምት 2016-17 ዓመተ ምህረት በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የዝናብ መጠንና ስርጭት እንደሚኖራቸው ነው። ከሚኖረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተነሳ በከተሞችና የጎርፍ ተጋላጭ ናቸው ተብለው በተለዩ የሀገራችን አካባቢዎች ቅጽበታዊ ጎርፍ የመከሰት እድሉ ከፍተኛ እንደሆነ ነው ማለት ነው። እንግዲህ እነዚህን አስጊ የአየር ሁኔታ ክስተቶች በተለይም ቅጽበታዊ ጎርፍን ለመቀነስ ማህበረሰቡና የሚመለከታቸው አካላት በቅርበትና በቅንጅት መስራት ያስፈልጋል ማለት ነው። በክረምት ወቅት ለጎርፍ ተጋላጭ ከሆኑ ከተሞች አንዱ የአዲስ አበባ ከተማ ሲሆን ከዚህ በፊት በሰው ህይወትና በንብረት ላይ ጉዳት ደርሷል። ለዚህም በምክንያትነት የሚነሳው የመፋሰሻ ቱቦች በቆሻሻ መዘጋትና የመንገድ ጥገና አለመከናወን መሆናቸው ነው። መጪው ክረምት ከመደበኛ በላይ የዝናብ መጠን ከመኖሩ ጋር ተያይዞ በመዲናዋ በጎርፍ መንገዶች እንዳይዘጉና ጉዳት እንዳይደርስ የቅድመ ጥንቃቄ ተግባራት እየተከናወነ መሆኑን የአዲስ አበባ መንገዶች ባለስልጣን የህዝብ ግንኙነት ኃላፊ ኢያሱ ሰለሞን ይናገራሉ። በተለያዩ ቦታዎች ላይ የመንገድ ግንባታ ስራዎች ሲከናወኑ ቆይቷል። አሁንም እየተከናወኑ ይገኛሉ። በየአመቱ ባለስልጣን መስሪያ ቤቱ ብላክ ስፖት ብሎ የሚለያቸውንና ለጎርፍ አደጋ ጋላጭ የሆኑ ቦታዎችን በተለየ ትኩረት ችግሮቹን መፍታት ሌላው የምናከናውነው ተግባር ነው። ባለፉት 9 ወራትም እንደዚሁ ከ350 ኪሎ ሜትር በላይ የድሬኔጅ መስመር ጽዳትና ጥገና ስራዎችን አከናውነናል። በተለይ የኛ ኢንተርቬንሽን የሚፈልጉ ቦታዎች ማኑል ክዳኖችን አንስቶ የማጽዳት ከዛም በተጨማሪ ደግሞ ማኑል ክዳኖች የተጎዱባቸውን ቦታዎች መልሶ የመተካት ስራ በስፋት እየተከናወነ ይገኛል። የግንባታ ግብአትና ተረፈ ምርቶችን ባልተገባ ሁኔታ በወንዞች ዳርቻ መድፋት በራሱ ይህም ወደ መንገድ ጎርፍ እንዲመጣ የሚያደርግ በመሆኑ እነዚህ ነገሮች ላይ ትልቅ ማስተካከያ ስራ የሚጠብቅ ነው። የጎርፍ አደጋ በመዲናዋ ቢከሰት እንኳን ምላሽ የሚሰጥ ግብረ ኃይል መቋቋሙን የህዝብ ግንኙነት ኃላፊው ተናግረዋል። ራሱን የቻለ ከጎርፍ አደጋ ጋር ፈጣን ምላሽ የሚሰጥ ታስክ ፎርስ ተቋቁሞ ይህንን ስራ በልዩ ሁኔታ የሚከታተል የስራ ክፍል ይኖረናል። ህብረተሰቡ በየአካባቢ ያሉትን ክፍት የድሬኔጅ መስመሮች፣ ዲቾች ምናምን የምንላቸውን እነዚህን በየአካባቢው በማጽዳት የተሻለ የተፈጥሮ ውሃ ፍሰት እንዲኖር ለማድረግ የበኩሉን ገንቢ ሚና መወጣት ይኖርበታል። የሚመለከታቸው ባለድርሻ አካላትም ከተቋማችን ጋር ያላቸውን ቅንጅታዊ አሰራር አጠናክረው ካልሰሩ በስተቀር ጎርፍ አደጋ ሊከሰት የሚችልባቸው ሁኔታዎች ሰፊ ናቸው። በአዲስ አበባ ከተማ ያሉ የመፋሰሻ ቱቦችን ለማዘመንና በዘላቂነት ችግሩን ለመፍታት የሚያስችል የድሬኔጅ ማስተር ፕላን ጥናት እየተደረገ መሆኑን የአዲስ አበባ ከተማ መንገዶች ባለስልጣን ገልጿል። ሆኖም በቀጣይ ክረምት የሚከሰተው የዝናብ ስርጭት ከመደበኛ በላይ ከመሆኑ ጋር ተያይዞ ማህበራዊና ኢኮኖሚያዊ ችግር እንዳይከሰት የህብረተሰቡና የተቋማት ቅንጅታዊ ስራ ይፈልጋል።